በትዳሯ ውስጥ ካንደም ሁለት ጊዜ ጭንጋፋ ያስቸግራት ነበር በጣም በተደጋጋሚ ታረግዛለች ልክ ሁለት ወር ከ15 ቀን ሲሞላው ይጨነግፋል ታረግዛለች እንደዚሁ ይፈጠራል ባንድ ቀን ግን አምና እግዚአብሔርን ይሰራልኛል ሐዋርያው ጋር በሄድ የእግዚአብሔር ሰው ቢጸልይልኝ እጸንሳለሁ እወልዳለሁ ብላ መጣች እንደተናገረች እንዲሁ የእግዚአብሔር ሰው በጉባኤ መሃል ሆኖ ቃል ያወጣ በነበረበት ሰዓት ላይ ቦርጭና ጽንስ ይለያል ብሎ ሲል አሜን ብዬ ተቀበልኩኝ እጄን በሆዴ ላይ አድርጌ ከዛ በኋላ ግን እግዚአብሔር ይመስገን አሁን ይኸው ከሶስት ወራት በኋላ የሶስት ወር ጽንስ ይዣለሁኝ እግዚአብሔርን አመስግኑልኝ ነው ያለቻለች እሺ በመጀመሪያ እግዚአብሔር እዚህ ላይ ስላቆመኝ ብቻ በእውነት ይሄን መድረክ ስንት ጊዜ ተመኝቻለሁ ስንት ጊዜ ሰው በቴሌቪዥን ምስክርነት ሲሰጥ ጌታ ሆይ የኔ ምስክርነት መቼ ነው የምቆመው ሁሉም ተማልቶ ይያልኩኝ ነበር ዛሬ ይሄው ቆም ያለው በእናንተ ፊት እስቲ ለእግዚአብሔር እልልታ ጭብጨባ ይገባዋል ጌታዬ ይገባዋል ኢየሱስ በእውነት ስሜ አልማዝ ወጋዬ ይባላል ከባሌ ጎባ ነው ወይም ባሌ ጎባ ነው የማታውቁ ባሌ ሮቤ ከዛ ነው ወደ አዲስ አበባ የገባሁት 2015 ሰኔ 5 ላይ አዋሳ ነው ገስታውስ የገባሁት መጀመሪያ ኦርቶዶክስም አልነበርኩ አንድ ወር ነው ቲቪ ከፈትኩና ሳይ ቻናል የእስራኤል ዳንሳን ቻናል ማየት ጀመርኩኝ ከዛ እቤቴ ብትብት ብሎ ነበር በቃ ብትብት ከትዳሬ ጋር ብዙ ንብረት ነበር ባሌን ባላወቅኩት ምክንያት ምንም በማላውቀው ምክንያት እየሸሸኝ ያለን ንብረት ሁሉ ሽጥት ታርጎ ጨርሶ እኔንና ባለቤቴን በ160 ካሬ ሜትር ቤት ላይ ጥሎን እምጥዮን ስምጥግባ ሳላቅ ጥሎን የት እንደገባ ሳላቅ ጥሎን ጠፋ አመት ከምናምን ቆየውኝ ከዛ በዚህ መሃል ላይ ፍርድ ቤት ሄጀ ፍቻ አደረኩ በቃ ከዚህ በኋላ ምን ተጠብቃለሁ ብዬ ፍቻ አደረኩ ከዛ በቃ በጣም ሲጨንቀኝ ራሴን ሲያም ወደዚህ ጣቢያ መጣውኝና አዋሳ ገስታውስ ልገባ ሄድኩኝ ሲሄድ በጉባኤ መካከል እንዲህ ብዬ ጠየቅኩትኝ እግዚአብሔርን እስቲ እውነት ይሄ ትክክለኛ ነብይ ከሆነ አንድ ጊዜ በጉባኤ መካከል ስሜን ይጥራልኩኝ በቃ ስሜን አንድ ጊዜ ከጠራ ሆኖልኛል ብዬ ገባውኝ እነተም እንዳልኩ ገስታውስ አልገባ በፊት እንደዚህ አከባቢ አዋሳ ላይ ተቀምጬ አዋሳ ሆኝ ነው ገስታውስ ቸርች ሄድኩት እንዲ ቦታ ላይ ተቀምጬ ጠራኝና በቃ ከባሌ አዋሳ ይሄው እግዚአብሔር ምስክሬ ነው በእግዚአብሔር ፊት ነው ከአባሌ አዋሳ እያልኩ እንባዬን ሳላቋርጥ ነው ደረስኩት እንባዬን ሳላቋርጥ ስመጣ ተቋቁር ያለው ውሻ መስያለው እኔ አልመስልም ዛሬ እንዲያምሮብኝ ምታዩኝ እኔ አልመስልም ያዩኝ ሁሉ በቲቪ እንደዚህ እሱ አቁሞ ምን ሆነሽ ነው እንደዚህ ነው ባለቤቴን ስሙን ጠርቶ ልጆቼን ስሙን ጠርቶ ሲያገለግለኝ ያዩኝ በቲቪ እነት አልማዝ ነች አይደለችም ነው ያሉኝ በቃ ከዛ የምሰራበትን መስሪያ ቤት ሁሉ ጠርቶ ከእንግዲህ ወዲህ አለኝ ከእንግዲህ ወዲህ ባልሽ እንዲህ ተከትሎ ነው ሴት ተከትሎ ነው ሄደው ምናምን ሁሉ ጥብሎ ተቀሰልኝ አዎ አልኩኝ ትፈልጊዋለሽ ሲለኝ አዎ ፈልጋለሁ ባሌን አልኩኝ እኔ ደሞ ልጆቼን ለማሳደግ ስለምፈልግ ከዛ በቃ ከዚህ በኋላ ነገሮችሽ ሁሉ ይስተካከላሉ አዲስ አበባ ትገቢያለሽ የሥራ በሮች ይከፈቱልሻል ብሎ መረቀኝ እንደገና ተመልሼ ገስታውስ ገባሁኝ ገስታውስም ሲገባ ይሄንኑ ቃል ነው ደገመልኝ በቃ ነገሮችሽ ይስተካከላሉ ከእንግዲህ በኋላ አታለቅሽም አለኝ በእውነት ከእንግዲህ አታለቅሽም አለኝ እውነትም አላለቀስኩም ጥቅምት 22 ሳላውቅ እኔ መምህርነት ነበር ባሌ ላይ የምሰራው ካቶሊክ ቸርች ትምርት ቤት ነው ምሰሪ ሁሉ ብሎ ትምርት ቤቴን ሁሉ ስም ጠራ በቃ የዛን ጊዜ ምናልባት የሚያስታውሱ ሰዎች ካዩኝ ያስታውሳሉ ነበሩ ብዙ ሰዎች አገልጋዮችም ነበሩ በቃ መላቅጤ እኔ የጠፋው መድረኩ ላይ እንዴት እንደምሆን ነው ያጣሁት በቃ ስሜ ሲጠራ ጊዜ ከዛ አዲስ አበባ ገባሁ እነተም እንዳለው የሥራ በሮይ ተከፈቱልኝ አንድ ትልቅ ልጅ ነበረኝ የመጀመሪያ ልጅ እሱን ይዘሽ ነይና እባርክልሻለሁ ልጅሽንም አለኝ ተመልሰሽ ገስታውስ ይዘሽ ነይ አለኝ እሺ አልኩኝ ከዛ ሁሉ ነገር ተስተካክሎ አዲስ አበባ ገባሁ ቤት ተከራይቼ ተቀመጥኩ ሥራ ጀመርን ከልጄ ጋር ተደራይተን እንጨት ቤት ከፈትን ፈርኒቸር ቤት በቃ ታናቀው አኮ ድርጅቶች እነሱ ድርጅቶች በቃ እንድንሰራ የሥራ መንገዶችን ከፈቱልን ከዛ ይሄንን ሁሉ እየደረኩኝ እየሰራው በሰላም እንዳለው በ22 ዛኛው ቸርች እየተገለገለ አንድ ቀን
ዝም ብዬ ለምስጋና ብዬ ለምስጋና እስቲ ዛሬ ላመስግን እዛ ቸርች ይሄው አዲስ አበባ ከገባ 5 ወር ሞላኝ እስቲ ላመስግን ቸርች እጂ መቼስ ይሄንን ምስክርነት ምን ብዬ ሰጣለሁ በቃ ፈራውኝ ብዬ ያሰብኩኝ ለካ ሰይጣን ለኔ ምስክርነት አልሰጥም ስለው ድል ይመታይ ነበር ድጋሚ መጣውኝና ጉባኤ መሃላ ይዘመራል ይገለገላል ይዘመራል እኔም ዘምራለሁ ዘላለሁ በቃ ደስታዬ ነው ከዛ በመሃል ስልኮቻችሁን አንሱና ለሶስት ሰዎች ደውሏል ሐዋርያው እንኳን ደስ አላችሁ በሉና ደውሏል ልክ ስልኬን ከቦርሳዬ ሳወጣ ስልክ ከባሌ እየተደወለ ነው ጓደኛዬ ነሽ ምደውለው ከዛ ላነሳ ፈለኩኝ ላነሳም ፈለኩኝ ከዛ ዝም ብዬ አነሳውትኝና ሄሎ ስላት ቤትሽ 160 ካሬ ሜትር ከአራት መኪና ከቤቶች ከመሬቶች 160 ካሬ ሜትር በስሜ ቀርታኛለች ከዛ እሷን ቤትሽ ጫረታ ሊወጣበት ነው እሱ የበላው የቁብዳ ነበረው እዳ ጫረታ ሊወጣብሽ ነው ብላ ደወለችኝ ደነገጥኩኝ በቃ ጌታ እኔ እኮ ዛሬ ለምስጋና ነው የመጣሁት አልኩኝ እንዴት እንደሆንኩኝ አላውቅም በቃ መመስከር አለብኝ ብዬ ተነሳው እዛ 22 ማለት ነው ከዛ አላውቅም ጫማዬን ላውልቄ በካልሲ ነኝ 22 ጉባኤ ላይ እንዳል በካልሲ ነኝ እንዴት እንደሆንኩ አላውቅም ቦርሳዬን ሁሉ ጥያለሁ ሞባይሌን ሁሉ ጥያለሁ ብቻ ብድግ ብዬ ወጣሁኝና ምንድነው ሲለኝ ግሩሜ ነበር ምንድነው ሲለኝ ለመሰክር ነው አልኩት ምንድነው መመሰክር አዋሳ እንትን ገብቼ እንዲ ሆኖልኛ ታዲያ ሁን ለምን ታለቅሻለሽ በቃ ሪቅ በቃ ባይን አላቆምኩትም በቃ እንደዛ ሲባል ለምን ታዲያ እንደዚህ ትሆኛለሽ ምናምን አለኝ ጸለየልኝ ምን አለና አዋጁ ተገልብጧል ያንቺ ቤት አይሸጥም አታልቅሽ ሰይጣንን ድል ትመቻለሽ ድል አታስመቹ ይያለቅሽ አንቺ ጸልይ በቃ አለኝ በቃ ከዛ አሁን መመስከራት ትቺም ተረጋጊና ተቀመጪ ብሎ አስቀመጠኝ እሱ መጣውኝና ቁጭ አልኩኝ በቃ ማይምሮዬ ሊረጋጋ አልቻለም ለምን ሁለት ልጆች አሉኝ ህፃናት የሰባት አመትና የአራት አመት ልጆች ናቸው ያሉኝ እዛ ባሌ ማለት ነው ለእናቴ ሰጥቼ ነው የመጣሁት እና ትምርት ቤት የባስ የትምርት ቤት የሚከፈለው የቤቱ ኪራይ ነው እኔ ገና እዚህ ስራ መጀመሬ ነው ልጆቼን ስራ ጀምሬ ተስተካክዬ አመጣለሁ ነው የኔ ሐሳብ ከዛ እኔ እሱ በመሃል አዲስ አበባ መግባቴን ሲያቅ እሱ እዛ ክስ ጀመረ አልገባም በቃ እኔ ወደ ቤትማ ዛሬ አልገባም ገስታውስ ገብቼ ሐዋርያውን አሰልዬ ቤቴ ላይ ማህተብ አስመጥቼ ካልሆነ አልገባም አልኩኝ በቃ ወደ ቤት አልገባም ብዬ እዚው ቀረውኝ በቃ እብድ ሆንኩኝ መድረክ ላይ ራሱ አዋሳ የመጣውኝ ጊዜ ባሌ ጥሎኝ ሄዶ ብዬ በጉባኤው ስተክ ነው እንትን ያልኩ አዲስ አበባ ትገቢያለሽ አልከኝ አዲስ አበባ ገባው ይሄው የሥራ በር ይከፈትልሻል አልከኝ እያለች ያለችው እንዴ ነው ምናልባት ምስክርነቷ ሰፊ ስለሆነ ነው ላኔስ ነግረኛለችኝ ምንድነው ባሌ ጎባ ወይም ባሌ ሮቤ ውስጥ በመትኖርበት ሰዓት ላይ ባለስዳሩ ነበር በመትኖርበት ሰዓት ላይ መምህር ሆና ነበር የምትሰራው ምንድነው የተፈጠረው ባለቤቷ ምንም በማታቀው ሁኔታ በየቀኑ እየሸሻት ከህይወቷ እየራቀ ነበር ይመጣይ ነበርው ነገር ግን የሆነ ቀን ላይ ምንም ሰው በማታቀው ሁኔታ በጋራ ያፈሩትን ንብረቶች በአጠቃላይ ሸጦ ጠፋ ልጆቿንና እሷን ትቶ ማለት ነው በኋላ ላይ የሷ ውሳኔ ነበርው ምንድነው ሐዋሳ ገስታውስ ትመጣለች ፕሮግራም ቀን ላይ በፕሮግራም ወቅት ላይ የእግዚአብሔር ሰው አስነስቶ ይናገራታል እያንዳንዱ መልእክት ከነገራት በኋላ ያላት ነገር ምንድነው እግዚአብሔር አለ ካንቺ ጋር ነው ከዛ በኋላም አዲስ አበባ እንደምትገባና የሥራ ዘርፍ እንደምትቀይር ይነግራታል ወደ አዲስ አበባ ትጋባች ምንም በማታቀው ሁኔታ ሐምሌ ላይ ነው ነሐሴ 5 ነው የተጸለየላት ጥቅምት ወር ላይ አዲስ አበባ ላይ ጋባች ከዛ በኋላ ምንድነው የሆነው እዚህ ገብታ ከልጇ ጋር ፈርኒቸር ቤት ከፈተች እንግዲህ ከመምህርነት ቀጠር ላይ ነበር የምትሰራው በኋላ ላይ ግን እግዚአብሔር የራሷን በረከት ሰጥቷት ፈርኒቸር ቤት ከፍታ መስራት ጀመረች ያን በመታረግበት ወቅት እንግዲህ እንደገና ከበስተጀርባ ደግሞ ባለቤቷ በተጨማሪ ምን አድርጎ ነበር የሚጥለው እቁብ ነበረው ያንን እቁብ ከወሰደ በኋላ እንደምታውቁት እቁብ ከተበላ በኋላ ይከፈላል ያንን ላለመክፈል ግን ጥሏት ይጠፋል ጥሏት በሚጠፋበት ሰዓት ላይ እሷም እንደገና አዲስ አበባ ቸርች ጉባኤ ላይ ቁጭ ብላ በነበረበት ሰዓት ላይ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ እየደወላችሁ ለሶስት ሰዎች ይሄንን ቃል ተናገሩ ብሎ ያወጣውን ቃል ለመናገር ስታወጣ ስልኳን ስልክ ይደወልላታል ምንድነው አቤት ብላ ስትል ኦሬዲ ቤትሽ በጨረታ ሊሸጥ ነው ተብሎ ይነገራታል እሷም ይሄ ነገርም የማይመጣው በቃ ካለ መመስከር ይብዛት ነው ብላ ለምስክርነት ትወጣለች ለምስክርነት በወጣችበት ሰዓት ላይ የእግዚአብሔር ሰው ነብይ ግሩምን አግኝታ ከሱ ጋር ምስክርነቷን ትሰጣለች በኋላ ላይ በተጨማሪ የዛኑ ቀን ወደ ቤቴማ አልሄድም ይሄንን ነገር ጣላት አይበላው ገስታውስ የእግዚአብሔር ሰው ጋር ገባለሁኝ ወደ ጄም መለሳል ብራ ገስታውስ ትገባለች በኋላ ላይም ገስታውስ ከገባች በኋላ የእግዚአብሔር ሰው አይዞሽ አታልቅሺ ብሏላት ከዛ በኋላ የሆነው ነገር ምንድነው እንትኑ ምንድነው ፍርድ ቤቱ ቤቱን ወሰነላት
ከዛ በኋላ ቤቱም ንብረቱም ወደ ራሷ ተመለሰ ከመሸጥ ተረፈ እግዚአብሔርን አመስግኑልኝ ነው ያለቻለች ናይ ሰላም በይ እሰይ አንቺ ጌታ በብዙ ሃሌሉያ አሜን የተፈረደልሽ ቁም በሱለ አሜን ጉባኤ ለጌታ ከብዲ ያመጣ እንኳን ጌታ ረዳሽ አሜን እሰይ አሜን እንኳን ተሳካልሽ አሜን እጃችሁ ከፍ አርጉልኝ ዘንድሮ ኢዳቹ ወይ ይሰረዛል ወይ ይከፈላል መዝገቡ ደሞ ይዘጋ አሜን ደሞ ጌታ ይጎበኛችኋል አሜን ደሞ ታሪካችሁ ይቀየራል የምታይ ምርኮ ይመለሳል አሜን እሺ የተኛው የሐኪም ቤት ጉዳይ ይሁን የፍርድ ቤት ጉዳይ ይሁን የተኛው ጉዳይ ካለ እንዲከፈርኩ እስቲ ይዛችሁ የመጣችሁ ፎቶ ካለ ወደ ላይ ከፈርኩ እኔ አንዴ የማሮ ነገር አለ በጌታ በኢየሱስም የተኛው ድንገይ ከዛሬ በኋላ ተንከባለለዋል ከህይወቴ ተንከባለለዋል ከኑሮ ተንከባለለዋል ታሪካችሁ ተቀየረ ምርኳችሁ ይመለሳል